ኩራ ሊሰጠን የሚገባ ብዙ ነገር ነበረ። ሳይጨርሰን ጥንቅቅ አድርጎ ሳይጨርስ ሳስቶ ይዞብን ሄደ። መቼም ቢሆን በቃ ከማረሳቸው በህይወቴ ላይ ትልቅ በዚህ ሙያ ውስጥ ትልቅ አስተዋጽኦ ካረጉልኝ ሰዎች መካከል ነው። በአፌ እንኳን በሙሉ ስሜ በሙሉ ስሙ ኩራ ብዬ ጠርቼው አላውቅም። ማለት መሄድም አልቻልኩም መቆምም አልቻልኩም። በቃ ከባድ ነው በጣም። የአርቲስት ኩራ አባቸው ደነቀ የቀብር ስነ ስርዓት በቀጨኔ መድኃኔዓለም ቤተክርስቲያን በዛሬው ዕለት ተፈጽሟል። ተወዳጁ የኪነ ጥበብ ባለሙያ ኩራ አባቸው ደነቀ በትላንትናው ዕለት ነበር ከዚህ ዓለም በሞት መለየቱ የተገለጸው። አርቲስቱ በበርካታ ቲያትሮች፣ ፊልሞች እንዲሁም የራዲዮና የቴሌቪዥን ተከታታይ ድራማዎች ላይ በተዋናይነትና በአዘጋጅነት ተሳትፏል። በእረኛዬ፣ ገመና 1 እና ገመና 2 ተከታታይ የቴሌቪዥን ድራማዎች ላይ ያሳየው ድንቅ የትወና ብቃት በህዝብ ዘንድ ከፍተኛ ተቀባይነትን እንዲያገኝ አስችሎታል። አርቲስት ኩራ አባቸው ደነቀ 1957 ዓመተ ምህረት በሐረር ከተማ ልዩ ስሙ ሸንኮር ተብሎ በሚጠራው መንደር ነበር የተወለደው። አብዛኛውን የልጅነትና የትምህርት ጊዜውን ያሳለፈውም በአሰበ ተፈሪ ከተማ ነበር። በ1976 ዓመተ ምህረት የአዲስ አበባ ዩኒቨርሲቲ 6 ኪሎን የተቀላቀለው አርቲስት ኩራ አባቸው ደነቀ አንደኛ ምርጫው አድርጎ በሞላው የቲያትር ጥበባት የትምህርት ክፍል ተመድቦ በመማር በ1979 ዓመተ ምህረት በጥሩ ውጤት ለመመረቅ በቅቷል። ከአርባ ምንጭ ከተማ የጀማሪ የቲያትር ኤክስፐርትነት አንስቶ በህፃናትና ወጣቶች ቲያትር፣ በሀገር ፍቅር ቲያትር ቤት፣ በቲያትር ባህል አዳራሽ እንዲሁም በሌሎች ቲያትር ቤቶች በቲያትር ዝግጅት፣ በድርሰትና በተዋናይነት ሀገሩን አገልግሏል። በባልደረቦቹና በቅርበት በሚያውቁት ጓደኞቹ የቲያትር አሰላሳይና ተማሪ ነበር የሚሉት አርቲስት ኩራ አባቸው ደነቀ የሶስት ቲያትር ቤቶች ስራ አስኪያጅ ሆኖም ሰርቷል። አርቲስት ኩራ አባቸው ደነቀ ባለትዳርና የሁለት ወንዶች እንዲሁም የአንዲት ሴት ልጅ አባት ነበር። አንጋፋ የተባሉ የኪነ ጥበብ ሰዎች በተገኙበት የአርቲስት ኩራ አባቸው ደነቀ ስርዓተ ቀብሩ በቀጨኔ መድኃኔዓለም ቤተክርስቲያን እንደሚከተለው ተፈጽሟል። የአርቲስት ኩራ አባቸው የጥበብ ወንድሞች፣ ባለሙያዎች፣ አርቲስቶች፣ የተከበራችሁ ሁላችሁም ወንድማችንን ለመሸኘት ከቅርብም ከሩቅም ስፍራ የተሰባሰባችሁ የእግዚአብሔር ልጆች እንደምን አረፈዳችሁ? የተማረውም ያልተማረውም ጥበብ ሰው የሆነው የታወቀውም ባለጸጋውም ድሃውም ሞት እንዳለበት የሚያሳየን ቃል ነው። ለክርስቲያኖች የታሪካችን መደምደሚያ አይደለም፣ የታሪካችን መጨረሻ አይደለም፣
ይልቁንም ክርስቲያኖች አዲስ የምንጀምርበት ሂደት ነው። እግዚአብሔር ያጽናን ሁላችንንም እሱንም ነፍሱን በገነት ያኑረው። ከኩራ ጋር ረጅም ዘመን ነው አብረን የሰራ ነው። ረጅም ዘመን ነው ወንድምነታችን፣ ጓደኝነታችን። ኩራ ከሐረር ሸንኮር፣ ከሐረር ከተማ ሸንኮር ነው። እኔ ከትግራይ ከውቅሮ ነኝ። ርቀቱን እዩ። ሰሜንና ደቡብ በጣም ይራራቃል። ምስራቅ ደቡብ ምስራቅ ነው እሱ። ነገር ግን መወለድ ቋንቋ ስለሆነ ላለፉት በጣም ረጅም ዓመታት በወንድምነት፣ በጓደኝነት፣ በታላቅና በታናሽነት፣ በስራ ባልደረብነት ረጅም ዘመን ኖረናል። ኩራ እንደ ጓደኛ ምርጥ ነው። እንደ ጓደኛ የሚያኮራ ነው። ሪላይ የምታደርጊበት፣ የምትመኪበት፣ የምትኮሪበት ይሄ ነገር ኩራ ያደርግልኛል ብለሽ የምትተማመኝበት ነው ኩራ ማለት። ኩራ መካሪ፣ ዘካሪ፣ ወደ ላይም
በእድሜ የሚበልጡትንም በእድሜ የሚያንሱትንም የሚመክር የሚዘክር ነው ኩራ ማለት። እና ኩራ ጥበበኛ ነው። ኩራ የማህበራዊ ክንውን ሊቅ ነው። ኩራ ፖለቲካ ያውቃል። ኩራ ኢኮኖሚም ያውቃል። ጥበብን ያውቃል። ኪነ ጥበብን ያውቃል። ኩራ ሁሉም ነገር ነው። ኩራ ስራ ወዳድ ነው። ለስራ እንደወረጠ እረፍት የሚባል አይወድም። እንዳውም የሚለው ነገር አለ፣ በመንገድና በምግብ የሚያልቅ ሰዓት ጊዜ ያናድደኛል ይላል። ሰው ምግብ ላይ ጎረስ ጎረስ አድርጎ ቶሎ ተነስቶ ወደ ስራ ነው መሄድ ያለበት። መንገድም እየሄደ እንትን ማለት የለበትም፣ ጊዜ ማቃጠል የለበትም፣ ቶሎ ወደ ስራ መሄድ አለበት የሚል ፍልስፍና ያለው ሰው ነበር። ስራ ከመውደዱ የተነሳ ለነገ የሚባል ነገር የለውም። ኩራ ስራን ዛሬ ነው የሚጀምረው። ለነገ የሚባል ነገር የለም። ነገ የኛ አይደለም ይላል። ነገ እኮ የኔ አይደለም፣ በምን አውቀዋለሁ? ዛሬ ነው የኔ። ዛሬ የተሰጠችኝን ዛሬ ልጨርሳት የሚል ፊሎሶፊ የነበረው ሰው ነው ኩራ ማለት። አንድ ትልቅ የኪነ ጥበብ ባለሙያ አታለች፣ ያው አታለች አይባልም፣ አንዱ ሲሄድ አንዱ ይመጣል። በአንድ በኩል ስትሰራው በሌላው እኛው ያልቃል ይላል። እግዚአብሔርን ጥበብ ሲገልጽ መዲናና ዘለሰኛ ባለሙያ እና በዚህ በኩል ሲያልቅ ሌላ ኩራ ይፈጠራል። ኩራ ግን ለቤተሰቦቹ፣ ለጓደኞቹ፣ ለጊዜውም ቢሆን ለኪነ ጥበብ አፍቃሪያን ጉዳት ነው። ኩራ ሊሰጠን የሚገባ ብዙ ነገር ነበረ። ሳይጨርሰን ጥንቅቅ አድርጎ ሳይጨርስ ሰስቶ ይዞብን ሄደ። ይሄ ነው ጉዳቱ። ጉዳታችን ይሄ ነው እንጂ እሱም አረፈ፣ እሱ አረፈ። ሁላችንም እኮ ወደዛው ነው የምንሄደው። እሱ ቀደመን። ልዩነቱ ይሄ ነው። ከኩራዬ ጋር ረጅም ጊዜ ነው የምትዋወቀው። እንደ ወንድም አውቀዋለሁኝ፣ እንደ ታላቅ ወንድም አውቀዋለሁኝ፣ እንደ ስራ ባልደረባ አውቀዋለሁኝ፣ እንደ አለቃ አውቀዋለሁኝ። ይበልጥ ግን መድረክ ላይ ደግሞ ዳይሬክት ሲያደርገኝ መቼም ቢሆን በቃ ከማረሳቸው በህይወቴ ላይ ትልቅ በዚህ ሙያ ውስጥ ትልቅ አስተዋጽኦ ካረጉልኝ ሰዎች መካከል ነው። በአፌ እንኳን በሙሉ ስሜ በሙሉ ስሙ ኩራ ብዬ ጠርቼው አላውቅም። ቺፍ ነው የምለው። ምርጥ ዳይሬክተር ነበር። የኔ ምርጥ ዳይሬክተሮች እሱና አሁኑ ነፍሱን ይማረው አስፋው አጽማት ናቸው። ጠዋት ወንድም የሚለውን ብራኔን ደውለልኝ እንዴ እንደዚህ ተፖስቷል ምናምን ሲለኝ፣ ባክን ዝም በላቸው አርብ ዕለት ተደዋውለን ስለነበር አርብ ዕለት ተደዋውልና ዝም ብለው ነው ወሬ ነው ምናምን አልኩት። ግድ የለህም አጣራ ምናምናቸው ነው ምናምን ሲለኝ፣ ያው ሌሎቹ ጋር ስደውል በቃ ማለት መሄድም አልቻልኩም መቆምም አልቻልኩም። በቃ ከባድ ነው በጣም። ብዙ ሰውነቱ ትዝ ይለኛል። ሰው ነበር በቃ ከልቡ ሰው ማለት። እንደ ታናሽ ሊያግዝሽ ይሞክራል፣ እንደ ትልቅ ባለሙያ ሊያግዝሽ ይሞክራል። እንደገና ደግሞ ከዛ ውጭ ደግሞ በየዕለት ተዕለት የግል ህይወትሽ ውስጥ ሁሉ ከጋበሹ ኤኒታይም ይገባል። ለቅሶ ላይ አንደኛ ነው፣ ሰርግ ላይ አንደኛ ነው። ምን እንጃ ብዙ ነው ያጣ ነው የምር። በቃ እንደዚህ እንደዚህ አይነት ቃላቶች ተደጋግሞ ሲባሉ ትንሽ እንትን ይሆኑ ይሆናል፣ ግን ከባድ ነው። ኩራ ጋር ትውውቃችን ከትምህርት ቤት ነው። የዛሬ 40 ዓመት አዲስ አበባ ዩኒቨርሲቲ ነው ትውውቃችን። እንግዲህ ከትምህርት ቤት እንደወጣን ትውውቃችን የተጀመረው ትምህርት ቤት ነው ብዬሻለሁ። ከትምህርት ቤት ከወጣን በኋላ በተለያየ የስራ ዓለም ላይ ተገናኘን። ያኔ እንደ ድሮ በነበረው ሁኔታ ስትመረቂ እጣ ታወጫለሽ፣ በተለያዩ ቦታ ሄደሽ ትመደቢያለሽ። እሱም ወደ ጋሞ ጎፋ ተመድቦ ሄደ፣ እኔም ወደ ከፋ ክፍለ ሀገር ጅማ ተመድቤ፣ እኔም ሁለት ዓመት አገልግሎቴን ክፍለ ሀገሩን ጨርሼ ስመጣ እሱም ከጋሞ ጎፋ ጨርሶ አዲስ አበባ ተገናኘ። አዲስ አበባ ስንገናኝ በሙያችን ቲያትር ቤት ተገናኘ። እሱም በቲያትር ቤቶቹ እንግዲህ ረዥም ነው እንግዲህ ረዥም ስለሆነ ይህን ሁሉ ሰዓት ይፈጅብሻል እና በኃላፊነትም በተለያዩ ሁኔታዎችም አብረን በጋራ ሰርተናል። እጅግም በጣም የቅርብ ጓደኛሞችም ነበርን። እንግዲህ ለረዥም ዓመታት ቢያንስ ከ24ቱ ሰዓት 16ቱን ሰዓት አብረን እናሳልፋለን። ማንም ሰው ሊኖረው የማይችለው ባህሪ ኩራ አለው። እጅግ በጣም የሚደነቅ ትዕግስቱ፣ ቲያትር ቤትን በምትመሪበት ሰዓት እንግዲህ የቲያትር ቤት አመራር ከፍተኛ እንትንን ይጠይቃል።
እብን አማራሩ ብቻ አይደለም በሙያው በመሰሪበት ጊዜ አንድ ቲያትር ዝግጅት በመትግዝበት ጊዜ የሚያላግ ተዋናይ ይኖራል የተለያየ ሁኔታዎች ይኖራሉ ጥሩ ተዋናይ ይኖራል እንደዛ አይነት ሁኔታ ለማሰራት በሚያደርገው ጥረት ላይ እሱ ያንን ሁሉ እንደ ባህሪው አቻችሎ በጥሙና በትግስት የሚያሸንፍ በቃ ማንኛውም ትልቁ ኳሊቲ ነው ትልቅ ስራ ጀምሮ ነበር በቅርቡ አሁን እንደ አንድ ትልቅ ሙዚቃዊ ድራማ እየጻፈ ነበር እና ያንን እየሰራ በነበረበት ወቅት አንድም ቀን አመመኝ ደከመኝ የሚባል ነገር ከሱ አንደበት ሰምቼው ማላቀም በቃ እሱ አመመኝ ደከመኝ ለሚለው ሰው ሁሉ ግባት ነው የሚሆነው ኃይል ነው የሚሆነው እንደ ኃይል ሰጪ ነው የሚሆነው ኩራ እስከዚህ ድረስ ነው የሚገልጽልሽ ከኪነ ጥበብን የሚያጣፉት እንደዚህ አይነት ሰዎች ናቸው እንደ ኩራ አይነቶቹ ናቸው የሚያጣፉት ጎደሎን የሚሞሉ ናቸው በኪነ ጥበቡ ዙሪያ የተሰሩት ስራዎችን ነክሶ አውጥቶ ጎደሎን የሚሞላ ባለሙያ ነው ሀገራችን ላይ ጎደሎን የሚሞሉ ዕውቀቱም ብቃቱም ያላቸው እንደ ኩራ አይነት ውስን ሰዎች ናቸው ያሉት በሀገራችን በሙያው ዘበለሽ እንግዲህ እና ውስን ሰዎች ነው ከነዚህ ሰዎች አንዱን ነው ያጣ ነው እኔ ሁሉ ጊዜ የኩራ ተማሪ ነኝ አንድ ላይ ብንመረቅም አንድ ላይ ብንሰራም አንድም ሐላፊ ብንሆን ሁሉ ጊዜ የኩራ አድናቂውና ተማሪው ነኝ ብዙ ያነባል ብዙ ዕውቀት አለው በእያንዳንዱ አጀንዳ ላይ የመተንተን አቅሙ ብቃቱ ሌላው ደግሞ አንደበተ ሩቱ ነው ቁራ ለማንኛውም ይሄ ነው ኢንሻአላህ ለኛ ለሙያተኞቹ ብቻ ሳይሆን ለኢትዮጵያ ህዝብ ጭምር ጥሩ አስተዋጽኦ አበርክቶ የነበረው ሰው ነው በሙያው ከብዙ ሙያተኛ ጋር ስለሚያገናኝ ያው በሱ በኩራባቸው ዳይሬክት ተደርግ ያለው ከሱ ጋር ተከታታይ ቴሌቪዥን ድራማዎችን ሰርቻለሁ ከዛ ውጪ ደግሞ በግል በርካታ ነበር ለኔ እንደ አንድ ዩኒቨርሲቲ ነበር ዩኒቨርሲቲ ላይ የማገኘው ዕውቀት በጣም ያስጨብጠኝ ነበር እንዴ እና ብዙ ጠይቀዋለሁ ትወና ማለት ምን ማለት ነው ቲያትር ማለት ምን ማለት ነው የሚሉት ነገሮች በጥሩ አቀራረብ ሳይሰስት ዕውቀቱን የሚሰጥ ሰው በቃ ብዙ ነው የተማርኩት ከሱና ብዙ ሁሉ አጋጣሚዎች እንተዋወቃለንና በተለይ ደግሞ ረኛይ በሚለው ተከታታይ ቴሌቪዥን ድራማ ላይ በጣም እንገናኝ ነበር በጣም እንቀራረብ ነበርና በርካታ ነገሮችን በዛ ወቅትም ከሱ በርካታ ወቆቶችን አግኝቻለሁ እንግዲህ ኩራ ካሁን በፊት አመመኝ ብሎ መድኃኒት ሲወስድ ነው አይቻላቅም በርካታ ጊዜ ለስራ ተገናኝተናልና አሁን ነው የሰማው አሁን ስኳር እንደነበረበት የሰማው ታሁን ነው መድኃኒት ሲወስድ አይቻላቅምና ምናልባት አለመፈለግ ይሆናል መድኃኒት አለመጀመር ምናምን ሊሆን ይችላል የሚል ግምት አለና ግን በጣም ወዳጁና አንጋፋው ኪነ ጥበብ ባለሙያ ኪሮስ ያለው ስኳር መጠኑ 10 ድረስ ወርዶ ነበር የመፍቴ ሰው ነው እንዴ አይነት ሰው ነው እንግዲህ ያጣ ነው ሁሉንም ወዳጆቹን አድናቂዎቹን እግዚአብሔር ያጽናቸው ቤተሰቦቹንም ጭምር እግዚአብሔር ያጽናቸው ላሉ በሰንጣጣ ኩራ ሊሰጠን የሚገባ ብዙ ነገር ነበር ሳይጨርሰን ጥንቅቅ አርጎ ሳይጨርስ ሳስቶ ይዞብን ሄደ መቼም ቢሆን በቃ ከማረሳቸው በህይወቴ ላይ ትልቅ በዚህ ሙያ ውስጥ ትልቅ አስተዋጽኦ ካረጉልኝ ሰዎች መካከል ነው በአፌ እንኳን በሙሉ ስሙ ኩራ ብዬ ጠርቼው አላቅም ማለት መሄድም አልቻልኩም መቆምም አልቻልኩም በቃ ከባድ ነው በጣም